بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. يقول الله سبحانه وتعالى في كتابه العزيز ولا تنسوا الفضل بينكم. يعني قرآن آيات ብዙ ነገር ጋር ይሄድብኛል ብዙ ነገር እንዳስብም ያደርገኛል ሐቂቃ ለብዙ ነገሮች መፍትሄ ይመስለኛል አስሉ እኔ ሲሰማኝ በመረዳው ልክ የቁርአን የሚቀራ ይሄ አያት የሚቀራ ሳይሆን የሚኖር ነው ولا تنسوا الفضل بينكم በመካከል ያለን መልካም ነገር አትርሱ ይላል የወንድማማች ግንኙነት ጓደኝነት ግንኙነት ቤተሰባዊ ትስስር የባልና የሚስት ህይወት ላይ በብዙ ጉዳዮቻችን ውስጥ ሁሉም መልካም ግንኙነቶች ሁሉም አብሮነቶች ምንም ቢያምሩ ምንም ቢጸዱ ከችግር አይቀሩ ችግር ሳይገጥማቸው አልፎ መሻኪል الحياة ያጋጥማቸዋል አለመግባባት ይፈጠራል ያቱም ይቅርብ ጓደኛ መስመር ሊጥስ ሊወድቅ ይችላል የሆነ ቦታ ላይ በባልና ሚስት መካከል አለመግባባት ይፈጠራል ድንበር የለፈ ነገር ሊከሰት ይችላል አንዳንድ ጊዜ ወንድማማቾች መካከል ወንድማማችነትን ሊቆርጥ የሚችል ድንገተኛ አጋጣሚዎች ይከሰታሉ ያን ጊዜ መዋቅፎቻችንን አላህ Subhanahu Wa Ta'ala እንድናስተካክል ነው ولا تنسوا الفضل بينكم አንዲት ጊዜም ቢሆን በህይወት ላይ የነበረች መልካም ነገርን አትርሷት እነዛ ስትወድቅ ያነሱ በችግር ጊዜ ከጎኔ የቆሙ ያንተ ህመማቸው ሆነ በተለያየ ህይወት ምዕራፎች ውስጥ ደስታን የዘሩልህ ፈገግታን ባንተ ውስጥ ያኖሩልህ ሰዎች አንድ ቀን በህይወት ተሳስተው አጥፍተው በመሐከል በተፈጠረ ችግር ሁለታችሁን ሊያደፈርስ የሚችል ነገር ሲመጣ ያን ጊዜ መዋቅፍ ወስዶ ሁሉን ነገር እንዳልነበር ቆርጦ ሁሉን ነገር ሊጣል የሚችልበት አጋጣሚ ሲመጣ ያማል ይሄን ነው አላህ Subhanahu Wa Ta'ala ይሄን ወንድማማችነት ይሄ ቤተሰባዊ ትስስር ይሄንን ጓደኝነት እንዴት ነው ሰው ልጅ ሁሉ ነገር ተረስቶ በአንዲት ስህተት በአንዲት መዋቅፍ ሁሉ ነገር ሊያጠፋ የሚችልበት ነገር ውስጥ የሚገባው ያ እንዳይመጣ ይላል አላህ Subhanahu Wa Ta'ala ለብዙ ነገሮቻችን መፍትሄ ነው በየሰለማምን ብዙዎቻችን ብዙ ኸይራቶችን ረስተን በአንዲት መዋቅፍ የነበረውን እንዳልነበረ ስለምናፈርሰው ነው አላህ Subhanahu Wa Ta'ala የመለኮታዊ መመሪያ ይመጣና ቆም እንድንል ያደርገናል ያለ ሙሽኪላ የሚፈጠር ነገር የለም በህይወት ውስጥ መሻኪል ያጋጥማል ችግር ይከሰታል ነገር ግን መልካም ነገርን አትርሱ የተፈጠረውን ነገር ከትናንት መልካም ነገሮች አታብልጡት በጣም ብዙ ደጋግ ጊዜያቶች ብዙ መልካም ነገሮች በህይወታችሁ ውስጥ አልፈዋልና ያንን አስቡት ይለናል ኻሊቅ አልከውን ይሄንን ነው እኔ በእኛ ህይወት ውስጥም ስመለከት በብዙዎቻችን ውስጥ ለብዙ ችግር መጋለጥ ምክንያት ሆነው ፈድልን ረሳን መልካም ነገርን ዘነጋን በትናንት ህይወት ውስጥ ያሳለፉትን ብዙ ደጋግ መዋቅፎችን ረስተናቸው ዛሬም ብቻ በማሰብ የዛሬዋን ችግር በመቁጠር ያን የረጅም ግንኙነት ያ የረጅም ትስስር የምናፈርሰው ولا تنسوا الفضل بينكم መልካም ነገር በመሐከላችሁ ያለ አትርሱት ብዙ መልካም ጊዜያቶች አልፈዋል በዛሬ ስህተት በዛሬ ጥፋት ሁሉ ነገር እንዳልነበር አታድርጉት አታፍርሱት ይላል አላህ Subhanahu Wa Ta'ala መልካም ነገር ረመዳን ውስጥ ከምናከማቸው ከምናስተካክላቸው ከምንጠብቃቸው እንድናያቸው ከሚያደርጉ ነገራቶች ውስጥ ሁሉ መልካም ነገርን እንድንቆጥር እንድናስብና እንድናይ ያደርገናል ብዬ አምናለሁ አላህ ይቀበለን አላህ ይወፍቀን ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ